አዲስ ከተማ ክፍለ ከተማ ትልቁ የገበያ ማዕከል መርካቶን ጨምሮ አውቶቡስ ተራ በርካታ ሃይማኖታዊ ተቋማት የመንግስትና የግል ድርጅቶች የሚገኙበትና በማህበራዊም ሆነ በኢኮኖሚያዊ እንቅስቃሴ ላይ ከፍተኛ መጨናነቅ የሚታይበት ቦታ ነው። በዚሁ ክፍለ ከተማ በተለያዩ ማህበራዊ ክስተቶች ለጎዳና ተዳዳሪነት የተጋለጡ ወገኖቻችን ይገኛሉ። በዚሁ ክፍለ ከተማ ያለውን እንቅስቃሴ ተከትሎ ባለው ከፍተኛ የትራፊክ መጨናነቅ የጎዳና ተዳዳሪ ወገኖቻችን ላይ የመንገድ ላይ ትራፊክ አደጋ እየደረሰባቸው ይገኛል። ሰላም ጤና ስጥልኝ ተመልካቾቻችን። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ በ2012 ዓመተ ምህረት ከተመዘገቡ የመንገድ ላይ ትራፊክ አደጋ በጎዳና ተዳዳሪ ወገኖቻችን ላይ የደረሱትን አደጋዎችና መፍትሄዎቻቸውን አስመልክተን አንድ መሰናዶ ይዘን ቀርበናል። ተከታተሉን። በማህበራዊም ሆነ በኢኮኖሚያዊ ችግሮች ለጎዳና የተጋለጡ ወገኖቻችን በራሳቸው ጥንቃቄ ጉድለትም ይሁን ባሽከርካሪዎች ያለተኝነት ለመንገድ ላይ የትራፊክ አደጋ እየተጋለጡ እንደሚገኙ ያነጋገርናቸው አካላት ይገልጻሉ። በመኪና አደጋ በጨለማ በማታ ምናምን በመሄዱበት ሰዓት ሹፌሩም ሰክሮ ምናምን ሊነዳ ይችላል እና በተኛበትም ለተገጨ ይችላል። በተኛበትም የተገጨ አለ፣ እዚህ ጋርም የተገጨ አለ። እዚህ ቦታ ላይ እንደዚህ ተኝቶ መኪና እንደዚህ ሰክሮ መቶ ምናምን የገጨው አለ። ተኝቶ ማለት ነው። አራት ሰው የሞታሉ እዚህ ጋር ማለት ነው። ኤፍኤስአር እዚህ ጋር የተኙት የገጨ ሰው አለ። ታሲል ቁልቁለቱን ይጀልጡት ይወጣል። በዛ ሳ ላይ አንድ ቦታ ላይ ካንዴም 6 7 የሞቶበታል አንድ ቦታ ላይ። እዛ ቦታ ላይ መንግስት ሆነ ነገር መፍጠር አለበት። ወይ አስፋልቱ መሰንጠቅ ነው ወይ ሆነ ነገር ማድረግ አለበት። ምክንያቱም በእሳት አሮጌ መኪና ነው ያለው። መኪናው እንዳይዳገት መኪናው እንዳይጎዳበት ሲፈልግ ከቁልቁለቱ ነው መሸለጥ የሚጀምረው። የጎዳና ተዳዳሪ የሆኑ ወገኖቻችን ላይ በተለይ በመሽቱ ክፍለ ጊዜ አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከራቸውም ሆነ በሌሎች ምክንያቶች አደጋ እየደረሰባቸው መሆኑን በአዲስ ከተማ ክፍለ ከተማ የትራፊክ ቁጥጥር ሞያና ህዝብ ግንዛቤ ማስተባበሪያ ኃላፊ ይገልጻሉ። በአዲስ ከተማ ክፍለ ከተማ የደረሱ አደጋዎች ያው አንተም እንዳነሳው ብዙ ናቸው። አንደኛው አደጋ መንስኤ ናቸው ብለን እናስበው መንገድ ላይ ጎዳና ተዳዳሪዎች ናቸው። አሁን አዲስ ከተማ ላይ ተቆነ በጣም የእግረኛ መንገድ የለም። ጎዳናዎች የሚተኙት ጥግ ነው። ከባቡር ጣቢያ ጋር ታይዞ ጥግ ባቡር ጣቢያ ጥግ ነው የሚተኙት። ከዚሁም ጋር ታይዞ ደግሞ የአእምሮ ህመምተኞች አሉ። እነሱም እንደዚሁ ባቡር ሀዲድ ጥግ ነው የሚተኙት። ከዛ ታይዞ ከሀብተ ጊዮርጊስ ድልድይ እስከ አዲስ ከተማ ትምህርት ቤት ያሉት በጠቅላላ ግራና ቀኝ በጎዳና ተዳዳሪ የተያዘ ማታ ማታ ይወጣሉ። ከቀን ይልቅ ማታ ማታ ነው የሚወጡት። ማታ በተለይ ከሁለት ሰዓት በኋላ መተብታዩ በሙሉ ጎዳና ተዳዳሪ ነው። እነሱ ይወጣሉ። ከዚህ ላይ ማስትሽ ይስባሉ። መሀል መንገድ ይገባሉ። ከዛ ጋር ተያይዞ በርካታ አደጋዎች የደረሱ ደግሞ በዚህ ቦታ ላይ ከጎጃም በረና እስከ አዲስ ከተማ ትምህርት ቤት ያሉ ግራና ቀኝ ዑመር ሰማተልን ጨምሮ ሞት የተመዘገበበት ከባድ አደጋ ዋነኛው እዛ አካባቢ ነው። በሌላ በኩል አደጋዎች የሚመዘገቡት ፍጥነት ባላቸው ቦታዎች ናቸው።
ከአባጂ ፋርማሲክድ እስከ አጣና ተራ ከውንጌት እስከ ዓለም ፀሐይ ድልድይ በስተቀኝ በኩል ያሉ መንገዶች እኛ ናቸው። ከሱ ጋር ታይዞ አደጋዎች ተፈጽሟል። እንግዲህ ያደጋ መንስኤ ዋነኛው የትራፊክን ህግ ያለ መከበር ነው። ችግሩ የትራፊክ ህግ አከብሩ ማሽከርካሪዎች። ከዚህ ጋር ታይዞ ህግ ማለት አንደኛው ከተፈቀደ ፍጥነት በላይ ማሽከርከር። አሁን ከተማው እዚህ ጋር ፍጥነቱ ዝቅተኛ ነው። ያንን አከብሩ። በተለይ ማታ ማታ ክፍት ስለሚሆን በጣም ይፈጥናሉ፣ አደጋ ያደርሳሉ። ተገቢውን ጥንቃቄ ባለመድረግ የሚፈጸሙ ችግሮች አሉ። ለምሳሌ ተገቢው ጥንቃቄ ባለመድረግ ሲባል ከባድ መኪናዎች አሁን ሲኖ ትራክ ብታይ አሁን ሰው ያማራል። ቀይ ሽብር ተብሎ ነው የሚያማራው። ብዙን ጊዜ አደጋ ይደርሳል በሲኖ ትራክ። ሲኖ ትራክ ግን የሹፌር ችግር እንጂ የመኪናው ችግር አይደለም። መኪናው በተፈጥሮ እግሩ ይሞቃል። ከባድ ጭነት ስትሄድ አስረት ተገቢው ጥንቃቄ ሳታረክ ከነዳው ፍሬን አይዝም፣ ይሞቃል፣ ይገለበጣል። ስለዚህ ከጥንቃቄ ጉድለት የሚመጡ አደጋዎች አሉ። አንዱ ጥንቃቄ ያለመድረክ፣ ተገቢውን ጥንቃቄ ሳያደርጉ አደጋዎች ይደርሳሉ። ሌላው ጠጥቶ ማሽከርከር አለ። አሁን በተለይ ቅዳሜ እሁድ እንደዚህ መዝናኛ ቀናቶች ላይ ጠጥቶ ማሽከርከር አለ። ይሄ አንዱ ለአደጋ መንስኤ ናቸው። ሌላው ለእግረኛና ለተሽከርካሪ በተገቢ ቦታ ላይ ቅድሚያ ያለመስጠት። ይሄ ቅድሚያ ካልተሰጠ ከባድ እና ሞት ያስከትላልና ይሄ አንዱ ያደገ መንስኤ ነው። እንደ አዲስ ከተማ ትልቁ ችግር ደግሞ ያላግባብ መቅደም፣ ሌላው በቂ ርቀት ያለመጠበቅ አደጋ እየደረሰ ያለው። በንብረት ላይ የሚደርሱ ደግሞ እነዚህ ናቸው። ያላግባብ መቅደም፣ ከቆሙበት ሲነሱ፣ ወደ ሲታጠፉ፣ እነዚህ ጥንቃቄ ባለመድረክና ፍሬቻ ሳሳዩ የሚነሱበት አንዱ ለአደጋ መንስኤ ነው። እዚህ እንደ አዲስ ከተማ ህዝብ የሚበዛባቸው ነው። ከሁሉም ክልሎች መጥቶ እዚህ ግብይት አድርጎ የሚሄዱ ናቸው። የክፍለ ሀገር ሰዎች የሚበዙበት ቦታ ነው። እዚህ ጋር ጥንቃቄ ሳይደርግ ሲነሱ፣ ሲቆሙ፣ ሲታጠፉ፣ ተገቢውን ፍሬቻ ጥንቃቄ ሳያደርጉ ሲንቀሳቀሱ አደጋዎች ይደርሳሉ። ከበላችሁ ከቷትንዱ ካደንዛሽ እስካልኮርቅን እናሽከክር ተጠንቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ገንቱ እንዳይፈስ እናሽከክር እያልንከስ የሁላችንም አላፊ። እንደ አዲስ ከተማ ብሬከር የሚያስፈልጋቸው በወጣቸው ላይ አሰርተናል። ብሬከር ተሰርተዋል። ትክክል ነው። ብሬከር አሁን ለፍጥነት ገደብ ወሳኝነት አለው። ለምሳሌ እህል በረንዳ አካባቢ በዚህኛ በአዲሱ መንገድ ላይ እንደዚህ ፍጥነት ነበረ፣ ብሬከር አሰርተና ብሬከር ያስፈልጋል። እንደ አዲስ ከተማ ግን በጣም ለፍጥነት የሚያጋልጡ ቦታዎች ለዚህ ለአደጋ መንስኤ ናቸው ተብሎ ፍጥነት የሚያስፈልግ ቦታዎች አነስተኛ ቦታ ናቸው። ከራዲካል ኮካ መስመር ከአባጂ ፋርማሲክድ ወደ ላይ ያሉ ናቸው። ከዚህ ደግሞ ከዓለም ፀሐይ ድልድይ ወደ ውንጌት በቀኝ በኩል የኛ ቀጠና ነው። እነሱ አካባቢ ላይ ተሰርቷል። ብሬከር ግን ብሬከር ያስፈልጋል። ከዛ ውጪ ግን ያው እሱም ደግሞ አንዳንዴ አደጋ የሚፈጥርበት እንትን አለ ብሬከሩ ራሱ። አሁን ብሬከሩ አንዳንድ ማያውቁ ሹፌሮች የክፍለ ሀገሩ ሲመጡ ደግሞ ዝም ብሎ ዘሎ የሚመጡ የሚገለበጡበት አደጋ የሚያደርሱበት አለና ተገቢው ጥንቃቄ ከሁሉም ተገቢ ጥንቃቄ አድርጎ ማሽከርከር ወሳኝነት አለው ለአሽከርካሪ። አሁን እየሞተ ያለው ደግሞ ወጣት ነው። በተለይ በጎዳና ተዳዳሪ አካባቢ የሚሞቱ ሰዎች እድሜያቸው ከ18 እስከ 22 20 ያሉ ናቸው። ወጣት ነው። ራሱን ትራፊክ ገዳይ መሆኑን አውቆ ህብረተሰቡ ከቤተሰብ ጀምሮ ማስተማር፣ ማስጠንቀቅ፣ ቤተሰቦቹንም ህብረተሰቡ ማስተማር፣ ራሱን መጠንቀቅ አለበት። ኬርለስ ናቸው። አሁን ሰው ገና ሲገጩ ነው በቃ ሰው የሚሰማው እንጂ አደጋው አስከፊ ነው። ስንት ሰው ቤት ቀርተዋል። አሁን አደጋ 41 ሰው ሞተ እንላለን እንጂ በዚህ ቤተሰብ ስር የተጎዳ ማአት ህብረተሰብ አለ። ህፃናት ይዘው የሞቱ ሰዎች አሉ። እነኚህ 41 ሞት በአንድ መኪና ስለሆነ ነው እንጂ ይሄ ብቻ አይደለም። በአንድ መኪና ውስጥ ሁለት ሶስት ሰው ሊሞት ይችላል፣ አራት ሰው ሊሞት በአንድ ስለሚያዝ ነው። ስለዚህ ስንቱ 141 ሰው አካል ጉዳተኛ ሲሆን ያ ሰው የሚረዳው ማአት ቤተሰብ አለው። ያ ቤተሰብ
ለችግር ነው ለጎዳና ተዳደርና ለችግር ነው የሚያለጠው ስለዚህ ህብረተሰቡ አደጋን የራሴ ነው እኔ ላይስ ቢደርስ ብሎ ተጠንቅቆ በተለይ አዲስ አበባ ከተማ ላይ ጥንቃቄ ገጠር የደብታይ አንዳንድ ክፍለ ሀገራት ላይ ገበሬው ራሱ ከግብርና ወጥቶ ወደ ከተማ የሚመጡ ሰዎች ራሱ ሰልጥኖ ካደጋ ራሱን እየጠበቀ ነው ይሄ የከተማችን ነዋሪ ደግሞ ይሄንን ተገንዘቦ ራሱን ከትራፊክ አደጋ መጠበቅ የግድ ነው ይሄ ትራፊክ አደጋን እንድቀንስ ይረዳናል እየደረሰ ያለውን የመንገድ ላይ ትራፊክ አደጋን ለመከላከል በተለይ አሽከርካሪዎች እየታየባቸው ያለውን ክፍተት አስመልክተው ይሄንን ብለዋል ከእግረኛው ይልቅ አሽከርካሪው የተሻለ ጥንቃቄ ቢያደርግ ይሄን ነገር መቀነስ እንደሚቻል አንጠራጠርሁላችንም ምክንያቱም እግረኞች በሐሳብ ተውጠው ብዙ ነገር ውስጥ ሆነው ሊገቡ ይችላሉ ይሄን ነገር ሁሉ ለመቀነስ መማረግ አለብን የመጀመሪያው ነገር ፍጥነትን መቀነስ ነው ፍጥነትን ቀንሰ ለሌሎቹ ቢያንስ በተለይ ታክሲ ሹፌር እንደመሆን መጣን ታክሲ ሹፌር ተንቀቃ ነውም ያው የነን ራሲን እንት ለማለት አይደለም ግን ለሌሎቹ በታክሲ ሹፌር እንደዚህ አይነት ነገር ደረሰ ከሚባል ይልቅ ቢያንስ ታክሲ ሹፌሮች እንደዚህ አይነት ነገር አድነዋል ለማለት በቃ ስፒዳችን በንቀንስ የተሻለ ነው ምንም ነገር አይመጣም ማያቹ ነገሮች ከባድ ናቸው እዚህ አከባቢ ብሬከር የለም ጎዳና ተዳዳሪዎች አሉ ለሌሊት እኔም ለሊት ነው መናደው ፍጥነት ከመጠን በላይ ፍጥነት አለ ዮና ያ የ24 ሰዓት ቁጥጥር አለ ሲባል ሰማለሁ ግን እንደዚህ የለም በቃ ስፒድ በጣም ከባድ ነገር ነው ጎዳናዎች ይገባሉ ከዚህ በፊት እዚህ ጋር አስተውሳለሁ አብተ ጎርጊስ ድልድይ መውረጃዋ ጋር ዶልፊን ከኛው መስመር ነው ተነስተው ዶልፊን መኪና ተገለበጠ በምን ጎዳናዎች ስለገቡበት ስፒድሌስ ለሆነ ማለት ነው እና ስፒዲያችንን ጋፕ ብናረግ ብንጠነቀቅ አልፎ አልፎ ቤተሰቦቻችን ብናስብ ከኋላ ቤተሰቦቻችን እነሱም ቤተሰቦቻችን ናቸው ስንወጣ መሪ መጀመሪያ ስንይዝ ለምን እንደሆነ መሪ ያዝ ነው የሚለውን ነገር ማገናዘብ አለብን ሌላ ቦታ ችግር አለ አቃለው ብዙ አይነት ችግሮች አሉ ሊሰንስ እንዴት እንደሚመጣ መንጃ ፍቃድ በብር እንደሚመጣ አቃለው እሱነቱ አይደለም ግን ፍጥነት በጣም ፍጥነት መገደብ አለብን በጎዳና ተዳዳሪ የሚሆን በመላው ህብረተሰባችን እየደረሰ ያለውን የመንገድ ላይ ትራፊክ አደጋ ለመከላከል ሁሉም ባለድርሻ አካላት በህግ አግባብ በመስራት አደጋውን ሊቀንሱት ይገባል እባካችሁን ወደፊት እናስብ ቀስ ብለን እንደርሳለን ረጋ ብለን እናሽከርክር ኮዋላ ቤተሰቦቻችን አሉ እናት አለ ልጆች አሉ እነሱን እናስብ ስንወጣ ከቤት እናስብ ፍጥነት ይደረሳል ስራ ይደረሳል ብር ነው ብር ይገኛል ይሄን ነው ማስተላለፈው አመሰግናለሁ በተለይ ግረኛ የሚበዛበት አካባቢ ላይ የተገቢው መብራት ሊኖር ይገባል በሁለተኛ ደረጃ ደግሞ እኛ ታክሲ አሽከርካሪዎችም ሌሎችም አሽከርካሪዎች ፍጥነታችንን በተቀመጠው ገደብ መሰረት መሄድ አለብን ያ ከሆነ መኪና ፍጥነት ከሌለው አደጋ ለመከላከል አይቸግረውም ማለት ነው ስለዚህ ፍጥነት በከተማ ላይ የተገደበ ህግ አለ የወጣ ህግ ያንን ተከትለን መሄድ አለብን ያንን ተከትለን ከሄድን አደጋውን በቀላሉ ልንቆጣጠረው እንችላለን የመኪና መብራት ሙሉ በሙሉ ማሳየት መቻል አለበት ያንን ነገር ከተወጣኩ እኔ በኩሌን ይሄን ነገር ምወጣ ከሆነ ሌላውም ይወጣ ከሆነ አደጋ ኮምንድን አይኖርም አደጋን አሁን ችግር እያደረግን ያለ ነው አደጋን ምንማረው ከሌላ አደጋ ካደረሰ ሰው ይሆነ ነው እንጂ አደጋ አይኖርም ማለት ይችላል ጉዳና ተዳዳሪ ወገኖቻችን እየደረሰ ያለውን አደጋ ከመከላከል አንጻር ለዘለቄታው በመፍትሄው ላይ ምን ለመስራት ታስቧል ስንል በአዲስ ከተማ ክፍለ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ የማህበራዊ ደህንነት ቡድን መሪ የሆኑትን አቶ መላኩ ይሁንን ጠይቀን ተከታዩ ምላሽ ሰጥተውን ነበር እንግዲህ ይህ ጽህፈት ቤት ከተቋቋመበት ጀምሮ በርካታ ስራዎችን እየሰራን እንገኛለን በተለይም እነዚህን የጎዳና ተዳዳሪዎች ራሳቸውን ከማስቻል ብሎም ከመቀላቀል ውጭ የህይወት ክህሎት ስልጠና እንሰጣቸዋለን መንግስት አግም በፈቀደ መልኩ ካደንዛዥ እንዲላቀቁ ወደ ቤተሰባቸው እንዲሄዱ ሰርተው መለወጥ እንደሚችሉና የራሳቸውን ገቢ እንዲፈጥሩ ብሎም መንግስት ለነሱ ትኩረት ሰጥቶ እንደሚሰራ ሳይኮቴራፒ ትሬኒንግ ይሰጣል የህይወት ክህሎት የሚባለው ማለት ነው እንዴት ራሳቸውን በዚህ ባስቸጋሪ ሁኔታ ውስጥ ይያሉ ራሳቸውን ተጠብቀው ሰርተው መንግስትም ድጋፍ ያደረገላቸው እንደሚለወጡ ስልጣናን ሰጣለን ከዛ ውጭ ደግሞ የጎዳና ተዳዳሪዎችን ከተለያየ በጓዳ ጓድ ድርጅት ጋር በመተባበር
ወደ ተቋም በማስገባት የህይወት ክህሎትና ቮኬሽናል ትሬኒንግ ወይም ደግሞ የሙያና ክህሎት ስልጠና በመስጠት በንግድ በጥበቃ ባላቸው ሙያ ለምሳሌ ሹፌርም ይሆኑ አሉ። አሁን ግን በቅርብ ጊዜ በ2013 12 በጀት አመት ማለት ነው ከ400 የሚሆኑ ጎዳና ተዳዳሪዎች ወደ ተለያየ ተቋም አስገብተን የተወሰኑትን ወደ ቤተሰብ እየቀላቀልን እንገኛለን። የተወሰኑትን ደግሞ እድሜያቸው ከ18 አመት በላይ የሆኑትንና ለመስራት ፍላጎት ያላቸውን ከድርጅቱ ጋር በመተባበር የሙያ ክህሎት ስልጠና ወስደው በገቢ ስራ እንዲሰማሩ እያደረግን እንገኛለን። እና ጎዳና ላይ በርካታ ስራ እየሰራን እንገኛለን። በ2013 በጀትም አሁን በቅርብ 350 የሚሆኑ ጎዳና ተዳዳሪዎችን ለ15 ቀን የተለያየ ስልጠና በመስጠት እንዲሁም በገቡበት ተቋም የአልባሳት፣ የምግብ፣ የንጽህና መጠበቂያ ወዘተ የመሳሰሉትን በመስጠት ትሬኒንግም ጎን ለጎንም ልምድን እያካፈልን እያስተማርን የተወሰኑትን ወደ ተቋም አስገብተናል። እንግዲህ መንግስት ካለው አቅም ውስንነት አንጻር 50 የሚሆኑትን ተቋም አስገብተን እነሱ ለቢያንስ አትሊስት ለአንድ አመት ውስጥ የሙያ ክህሎት ስልጠና ይወስዱና ከዛ በኋላ በስራ እድልና በስራ እድል ፈጠራ ውስጥ የሚጠቀሙትን በቅጥር የሚሆኑትን በቅጥር በመደበኛ በንግድ የሚሰማሩትን ደግሞ በሰለጠኑበት ዘርፍ አደራጅተን ወደ ገቢ ማስገኛ ስራ እንዲሰማሩ እናደርጋለን ማለት ነው። እነዚህ ልጆች ዛሬውኑ ካልተደረሰላቸው ነገ አገራቸው ምንም እንዳላደረገችላቸው ማህበረሰቡ እንደምንም እንዳልደገፋቸው ሆነው ስለሚሰማቸውና ለጸጥታው ማስቸጋሪ ስለሚሆን ስለዚህ እያንዳንዳችን ኢትዮጵያን እንገነባለን ስንል እነዚህን ረስተን ስላልሆነ ሁላችንም የድርሻችን ብንወጣ መልካም ነው ላለው። በአጠቃላይ በወገኖቻችን እየደረሰ ያለው የመንገድ ላይ የትራፊክ አደጋን ከመቀነስ አንጻር የመንገድ ተጠቃሚዎች ለህግና ለስርዓቱ ተገዢ ሊሆኑ ይገባል። ሁሉም ባለድርሻ አካላት አደጋውን አስቀድሞ በመከላከል ሂደት ዙሪያ ተቀናጅተው ከመስራታቸው በተጨማሪ በተለይ የጎዳና ተዳዳሪ ወገኖቻችን ህይወት አቅም በፈቀደ መጠን ከጎዳና በማውጣት ወደ ስራ ሊሰማሩ ይገባል የዝግጅት ክፍላችን መልእክት ነው። የዛሬውን ፕሮግራማችን በዚሁ አበቃን። ቸርን ሰንብት። I'll come.